እንዴት ነህ ደብረ ብርሃን? ደብረ ብርሃን ደህና ናት። እና ምን አዲስ ነገር አለ? አዲስ አበባ ውስጥ ምን ነገር የለም ማለት? ሰላም ነው። ምን ነው ምን ሰማችሁ? አረ ወደዚህ ተጠግቷል። ተጠግቷል። ሸዋሮቢትን እንትን ብለው ወደ ሰላ ድንጋይ ምናምን ገብቷል። ሸዋሮቢትን አለፏል? አይ ሸዋሮቢትን አዎ፣ ወደ ሸዋሮቢት ገብተው እንትን ወታደሮች ወጥተው ሰላ ድንጋይ ላይ ራሱ የተወሰኑ እንትኖች እየታዩ ነው አሉ። የእነሱ ኃይሎች? አዎ መንግስት ምንም እየሸሸ ነው። የሚገርም ነገር ደብረ ሲና ገብተዋል? አይ አልገቡም። ደብረ ሲና መከላከያው ገብቶ በቃ ምንም በቃ ሸሽ ቀጥታ ወጥቷል። በቃ ዝም ብሎ ለምን እንደሚወጣ ለምን መቼ ነው የሚዋጉት? ወይ አልተዋጉ ወይ አልተከላከሉ፣ መሸሽ ላይ ብቻ ፎከስ ያደረገ አካሄድ ነው ከአሁን ይሄድ መጣሉ። ደብረ ሲና አትወጡም? ለምንድን ነው የምንወጣው? ምን ተኩስ ሰምታችሁ ነው የወጣችሁት ወይስ እንደው ምናልባት ይገቡ ይሆናል ብላችሁ ፈርታችሁ ነው? አዎ ከተኩስማ ያው አለ ያው ገብቷል። ምን ወጣን እኛ ሰውቲ ነበረ። ሰላም ነው ኢንስፔክተር? ሰላም ነኝ ደብረሃኔ በግሬ እየመጣሁ ወደ ደብረሃን መጥቷል። እርሶስ? እኔ መጥቻለሁ። በግሬ እየገቡ ነው አሁን? አሁን በግሬ እየገባሁ ወደ ቀይ ወደ ባቸሎ አካባቢ ነኝ። መትራንስፖርት የለም እንዴ? አይገርማል። ቀይት መጥተው እነሱ ቀድመው ወታደሮቹ ይህ በወቅሱ